እኛ ወደን አይደለም ልጅቷ በጣም ልጅቷን እንኳን ሰጣት ይዞና ይዘህልና ያል ነው እዚህ ግቢ ውስጥ እንድታድግ ብዙ ነበር የለመናት ሐስቤላ እኛ እንዳሰብነው አይደለም እንቢ ብላ ነው ልጅን ብዙ ምትሉ ልጆች አይቻለሁ በራሴ ስልክ ገብቼ አይቻቸዋለሁ ግን ጥሩ አይደለም እኛ በራሳችን ኑሮ ላይ አትፍረዱ እሷ ኢንሻአላህ ከመጣ አልሐምዱሊላህ ሚስቱ ናት ካልመጣይ ደግሞ በገመገቱቷ ያመጣት ማቂቃ ከባድ ነው እሱ የሥራ ሰው ነው ሥራውን ይሥራ እኔ ዛሬ አይቻቸዋለሁ እሷ አልነገረኝም ሐቂቀተን ግን ከባድ ነው እና ትንሽ በጣም ነው ወላሂ ውስጤ ነው ደማ ምክንያቱም እኔ ሳልቀር እናቴ ሳቀር ልጅቷን እንኳን ላኪልን ይዟት ይምጣያል አባብለናት ነበር እሷንም እኛ እንደ ቤተሰብ አልቆጠረችንም ሁላችሁም ፍረዱት በጣም በጉጉት የምጠብቃት ልጅ ነበረች እንኳን ሁሉም ግን ቤተሰብ አለው ሰው ልጁን አምጥቶ ይህንን ቤተሰብ ማሳደግ ያቅታል እንደ ማንኛውም ኑሮ እንኖራለን አልሐምዱሊላህ ብዙ ምትሉ ግን ይቅርታ አድርጉልኝ ደጋገምኩት በረመዷን ማለት ነው ስላየኋችሁ ነው እሱ የስራ ሰው ነው ተንከራቶ የሚሰራ ነው ከፈለገችው ሚስቱ ናት ካልፈለገችው ደግሞ በእሷ ብቻ አይደለም የሚኖረው ሐቂቀት እንግዲህ ያው አይታችኋል ተከታትላችኋል ተከታትያለሁ ዛሬ አለቀስኩ ወላሂ ነው የምላችሁ አልነገርኳትም ራሱ ግን ካለን ጉጉት አንጻር የስመጣ ራሱ እንደዚህ ነበር የጠበቀችው እና ያው እንግዲህ እስኪ ከሁለት ደግሞ ወላሂ በጣም ነው እሷ አልታዘንኩት አንተ ራሱ ሸሙት ነህ ለምንሀል ጓደኛው ራሱ አጠገብ በጣም ለምንሀል ግን እዛ ያለው ነገር አሁን ሳይ እንደውም በይ ነው የመጣው እንግዲህ እናቴ ብዙን ስሜታዊ ይሆናለች ምክንያቱም ብዙ ጊዜ ይሄ ነገር ያጋጥማል ያው አላህ አልቀደረውም በነገራችን ላይ እናቴ ልጆቿ እኔና እንግዲህ ከሁለትና እኔ ብቻ ነን ሁለት ማለት ነው ያለናል ልጆች እኛም ትልልቆች ሆነናል ጉጉቷ የኔ ልጅ ማሳደግ ነበረ እና ያው እንግዲህ አላህ አላለውም ብቻ ብዙውን ደግሞ እንግዲህ ያው አላህ አላለውም እኔ ስመጣ ራሱ በለቅሶ ነው የተቀበለችኝ እና ብዙ ውስጧ ታሟል አሁንም ደግሞ ኮመንታቶችን ኮመንት ስትመለከት ወላሂ እኔ ያልነገርኳትም ጭራሽ ስለዛ አላወራም ግን ውስጧ እንትን ብሏታል እና ብቻ አላህ ያለው ነው የሚሆነው እንሻላ ኧረ ምን ጉድ ነው ኧረ ምን ጉድ ነው አቶ ዳውድ አምራችኋል እንዴ ሰላም አለይኩም ወራህመቱላሂ ወበረካቱ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ ሰላም ናችሁ ወይ በአለም ዳርቻ ላላችሁ ውድ የሀገሬ ልጆች ሰላም ፍቅር ጤና ከእናንተ ጋር እንዲሆን የምንጊዜ ምኞቴ ነው ትናንት የዳውድን ቪዲዮ አይታችሁታል እርግጠኛ ነኝ አይታችሁታል እኔ አይቼው እናትዬ በጣም ገርመውኛል ያው ትናንት ፍጡር ምናምን ብለው ተሰብስበው ነበር እናትዬው ቤት እና በጣም ነው የተገረምኩት በንግግራቸው ያው እናንተም አዳምጣችሁታል ሰራሃ የሆነ አንዳንድ ጊዜ የሆነ ነገር ስንነጋገር ቦታ መለየት መቻል አለብን ሚዲያ ላይ ደግሞ እንደዚህ በጣም ይከብዳል እውነት ለመናገር በእርግጥ እነሱ የተሰማቸው የሆነ ነገር አለ ውስጣቸው ያ ነገር ደግሞ ሚዲያ ላይ ወጥተው ስለተናገሩ ሚዲያ ላይ ወጥተው ስለወቀሱ ምንም የሚለወጥ ነገር የለም የባሰ ነገሩን እያከረሩ የባሰ የሆነ አለመግባባቶች ይፈጠራሉ እንጂ ይሄ ምንም ለውጥ አያመጣም እኔ ግን ችግሩን በጣም 100% ያደረኩት የዳውድ ችግር ነው ምክንያቱም እናትየው ተናደዋል የሆነ ያበሳጫቸው ነገር አለ ያንን ነገር ደግሞ እሱ ውስጡ እያወቀ ሚዲያ ላይ ይዞ መውጣት ማለት ምንድን ነው ለሚስቱስ ምን ይሰማታል ትንሽ ከበሬታ የለም እንዴ ቢያንስ እንኳን እነሱ ቢናገሩ ቪዲዮ መቅረጽ ካለበትም ቀረጽ አይደለ በኋላ እንግዲህ ኤዲት ተደርጎ ነው የሚለቀቀው ዝም ብሎ አይለቀውም ስለዚህ የዛ ጊዜ ቢያንስ እንኳን ምን አለ ቢያወጣው እንዲህ የተናገሩበትን ቦታ ይሄ በጣም ፌር አይደለም ምንም ምን ያስተምራል አሁን እስቲ ከዚህ ላይ እሷን ቤተሰብ አላት አንተ ቤተሰብ እንዳለ ሁሉ እሷን ቤተሰብ አላት ይሰማታል ይሰማቸዋል ቤተሰቦቿ እንደገና ደግሞ አይተነዋል ቪዲዮውን የመጨረሻ ጥሪ እያልክ ያው ብዙ ነገሮች ለሚስት ያው እንድትመጣ እንትን እያልክ ነው እየጣርክ ነው ከያው መቼም የምር ከሆነ ማለት ነው
ግን አንተ እኮ ሁሉን ነገር ታውቃለህ። ስደትን ስደት ላይ ነው የኖርከው፣ በተለይ ሳውዲን ህይወት ታውቀዋለህ። ስንትና ስንት በሺ የሚቆጠሩ እስረኞች መግባት ያልቻሉትን እንደዚህ መንገዱ እንዳልተከፈተ እያወቅ እንደዚህ ነው እንደዚህ ነው እንደዚህ። ኧረ በጣም ይከብዳል። ማታውቁ እንኳን ብትሆን እሺ፣ ሁሉን ነገር ታውቃለህ፣ የኖርክበት ነው። እሷ ዛሬ ሀገር እዛ እናንተ አካባቢ አይደለም ያለችው፣ ኢትዮጵያ ውስጥ አይደለም ያለችው። ነይ ስትላት የምትመጣው መንገድ ዝግ ነው ታውቃለህ። እና ይሄን ያህል እሷ ደግሞ ነፍሰ ጡር ናት፣ ሁለተኛ ነፍሰ ጡር ናት። ይሄን ያህል እንዲሰማት ለምን ከልጅ ጋር ሌላ ልጅ እያላት እንደገና ነፍሰ ጡር ሆና እንደዚህ እሷን ይሆናል አይደል? ማበሳጨቱ ተገቢ አይደለም። ሁሉን ነገር አንተ ታውቀዋለህ፣ የኖርክበት ነው። ማንም ሰው ብድግ ብሎ መሄድ አይችልም። ህጋዊ ያልሆነ ሰው ይሄን ነገር እያወቅ ያው ቪዲዮ ለመስራት ከሆነ ሳህ ሊሆን ይችላል። ግን እኛ ሁሉን ነገር የምናውቀው ነው፣ አንተም ታውቀዋለህ። እናትህ ደግሞ የሚያውቁት ነገር የለም። ስለዚህ ይሄ እንደዚህ ነው እንደዚህ ነው እያልክ ማስረዳት መቻል አለብህ እንጂ ገና ለገና በነገራችን ላይ ልጅ የማንም እናት የማንም ቤተሰብ ልጅ ቢላክላቸው ደስ ይላቸዋል። በጣም ነው በፍቅር ነው የሚቀበሉት። እሷ እንግዲህ ያላከችው ለምን ልጅ አልተላከልንም ብለው ነው እነሱ። አሁን እናትዬ በጣም የሆነ እርግጠኛ ነኝ የውስጣቸው ነገር ያኔ የተሰማቸው አለ፣ ከንግግራቸው መረዳት ይቻላል። እና ማንም ደግሞ እናት እኮ ልጅን ከራሷ ማራቅ አትፈልግም፣ ግዴታ በጣም አስቸጋሪ ሁኔታ ላይ ካልሆነች በቀር። እና እሷ ደግሞ የዛን ሰዓት መላክ ያልፈለገችው ያው ከልጇ መራቅ እንዳለ ስለማትፈልግ ነው የሚሆነው እንጂ የሌላ ነገር አይደለም። እኔ ራሴ ይዤ እገባለሁ ብላ ነው ያለችው። ያው በኮሚኒቲዋ ላይም እንደ ፖስተተችው ከሆነ እኔ ራሴ ይዤ እገባለሁ እንጂ ያልኩት አልክም አላልኩም፣ ከልጄስ እንዴት ብዬ ነው የምለየው? መለየት አልችልም፣ እኔስ ወላድ አይደለሁም፣ አትናፍቀኝም ወይ ብላ ነው ያለችው። ያው ኮሚኒቲዋ ላይ አይታችሁ ከሆነ አላቅም። እና በጣም ብቻ ግን እኔ እንጃ የሆነ ቦታ ብንለይ መናገር ያለብንን ንግግር አስተውለን ቢሆን ጥሩ ነው። ምክንያቱም አንተ ቤተሰብ እንዳለ ሁሉ እሷን ቤተሰብ አላት። ይህን ነገር ሲያዩ ምንድን ነው የሚሰማቸው? የሆነ ነገርን ብታበርዱ። አንተ ደግሞ ማንኛውንም ነገር እያመጣ ለቪዲዮ መስሪያ ብለህ የሆነ ተገቢ ያልሆኑትን ነገሮቹ ላይ እያመጣህ ብትለቅ ጥሩ አይደለም። ኮመንታተሮች ለምን እንደዚህ ትላላችሁ ልጄን ለምን እያሉ ነበረ። እንግዲህ አንድ ሰው ሲሰራ ጥሩ ነገር ሲሰራ ይህ እንትን ይባላል፣ ይበረታታል። ደግሞ የሆነ ያልሆነ ነገር ደግሞ ከሰራ ለምን ይባላል። ይህን አውቁና አምኖበት ስለወጣ ይህ ምን የሚያስወቅስ ነገር አይደለም። እና በጣም ብቻ ተገርም ያለው ለሁላችንም ልቦና ይስጠን። ዳውድም እንግዲህ ዝም ብለህ የሆነ የሚለቀቅ ቪዲዮ ሚዲያ ላይ የሚወጣ ቪዲዮ እና የሆነ ሚዲያ ላይ መውጣት የሌለበትን ለይተህ እወቅ። እንደዚህ አይነት ቪዲዮዎች በጣም ተገቢ አይደሉም። ቤተሰብ ደግሞ በትዳር በሁለቶቹ የትዳር መሀል ሊገባ አይችልም። ስለዚህ እንዲህ አይነት ነገሮች ምንም ከጥቅማቸው ጉዳታቸው ነው የሚያብሱ የሚያመዝነው። እና እንዲህ አይነት ቪዲዮዎችን ባትለቅላለሁ። ለማንኛውም ስለተከታተላችሁኝ ውድ ቤተሰቦቼ ከልብ አመሰግናለሁኝ። የሆነ ያለ አይደል የቤታችንን ገመና እያወጣን ከለቀቅም በኋላ ኮመንታተሮችን ደግሞ ለምን ምናምን ተብሎ ደግሞ እንትን ማለት ቅሬታ እነሱ ላይ ደግሞ እነሱ ምን ያድርጉ። ኮመንታተሮች የተሰማቸውን ነው የሚገልጹት፣ የተሰማቸውን ነው የሚገልጹት። መጀመሪያ እኛ ቪዲዮ የምንለቀውን ምን አይነት ነው እሱን ማስተዋል መቻል አለብን፣ መለየት መቻል አለብን። እና በቃ ለማንኛውም ሰላም ሆኑልኝ፣ እርቅ ፈጠሩ። እናንተም ደግሞ እንደዚህ ነው እንደዚህ ነው አትባባሉ። እሷም እንሻላ ሰሚራ ኡሙ ሰኪና እንሻላ ጊዜው ደርሶ ሰላም ለሀገሯ አላህ ያብቃት ከልጇ ጋር። አሁንም ደግሞ ነፍሰ ጡር ናት። አላህ ሙሉውን ቀን ይግጠማት። እና ውድ ቤተሰቦች ስለተከታተላችሁኝ ከልብ አመሰግናለሁኝ። ሰላም ሆኑልኝ። በሌላ ቪዲዮ እስከምንገናኝ ባይ።